የእናቱ ልታዋን ባወሳው ወዳለው ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ብላም በጀርባዋ ልጇን እያጠባች እኔም ማሳደጓ ክብር ይሰማታል የማየድካሟ። ሳይርበኝ ሳይጠማኝ እኔም ማሳደጓ የእናቱ ልታዋን ባወሳ ወዳለው ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። ለእናቶች ክብር ይገባቸዋል። እውነቴን ነው የምላችሁ። እኔ የብዙዬን ዘፈን ማለት ነው ብዙ ጊዜ ላጠናው ደጋግሜ ያቃተኝ ዘፈን ቢኖር ይህ ዘፈን ነው። ሙሉን ጨርሼ ዘፍኜው አላቅም። ትንሽ ስሜታዊ እሆናለሁ። ለምን እንደሆነ አላቅም። ማለት እናቱን የማይወድ የለም። በነገራችን ላይ ሁሉም እናቶች ልጆቻቸውን እንደሚወዱ ሁላ ሁሉም ልጆች ደግሞ እናታቸውን የሚጠሉ ልጆች አሉ ብዬ አላስብም። ዘፈን ያው መገለጫ አይደለ? የሆነ ስሜትን መግለጫ ነው ባልሳሳት ዘፈንና የሆነ ፔናችሁን ይነካዋል ስትአዳምጡት። በደንብ የብዙዬን ሙዚቃ ስታዳምጡት በጣም ነው ውስጣት የሆነ እንጃ። እኔ በጣም ስለማዳምጣት ነው መሰለኝ ብዙነሽ በቀለን ስለ እናት በአጠቃላይ ዘፈኖቿን ወድላታለሁ። ሞር ስለ እናት የዘፈነችውን ዘፈን ብሰማው አልጠግብም ማለት ነው። እና ምን ልላችሁ ነው፣ ለእናቶች ክብር ይገባቸዋል። የእውነት እርቧቸው ጠምቷቸው ውስጣቸውን ደብቀው እኛ እንዳናቅ እየሳቁ በቃ ምን ብዬ ልነግራችሁ፣ ያለ ስስት ፍቅር የሚሰጡ እናቶች ናቸው። ባይዘዌ ኦ ማይ ጋድ፣ ያለ ስስት የእውነት የማያልቅ ፍቅር ወረት የሌለው ፍቅር የሚሰጡን እናቶቻችን ናቸው። ስለ እውነት ነው የምነግራችሁ ማለት ነው። ክብር ለእናቶች። ቃል የለኝም። ብዙዬ ነፍስሽን በገነት ያኖረው። ሁሌ ሲሰማው ግን የእሷን ብዙ ስለ እናት የተዘፈነ ዘፈን አለና በደንብ ነው በቃ ግጥም ከነ ግጥሙ ነው በቃ ግጥሙ ራሱ የሆነ ስሜት እንዲሰማቸው ያደርጋቸዋል። እና ክብር ለእናቶች። ሌላ ምለው ነገር የለኝም። ለቤቱ አዳዲስ ከሆናችሁ ሰብስክራይብ አድርጉ። ቆየት ያሉ ሙዚቃዎችን በቻናሌ አቀርባለሁ ማለት ነው። አመሰግናለሁ።